ሰላም ጤና ይስጥልኝ የፕራይም ሚዲያ ተከታታዮች ይህ ወጋ ነው ክልሎች ማብዛት አያፈርስም ሀገርን ነገሮች የምታዩት በመዋይ መነጽር አይደለም በደመ ነፍስ ነው ከወረዳነትም ቀጥታ የክልልነት ጥያቄ መጠየቅ የሚከለክልበት ነገር የለም በጣም መሰረታዊ ችግሩ ይሄ ነው ሀገር ኢትዮጵያ መቼም አትፈርስም በራሳቸው ክልል ውስጥ ህገ መንግስቱ ይፈቅዳልና ክልል የመሆን ጥያቄ ቢነሳ ምንድነው የሚሆነው መልሳቸው ውይይቱ ላይ የነበረውን ዶክመንት ኮንሶሊዴት ሲያደርጉ ሪፖርቱን ሲያዘጋጁ ያዛቡ ሰዎች ተፈጠሩ ስለኔ አይደንቲቲ ዲፋይን ማረገው እኔው ነኝ ልክ ነው ልክ አይደለም ሌላ ጉዳይ ሆኖ የኢትዮጵያ እንደ አገር ያልታደለች አገር የሚያስብላት አንደኛው ነገር ይሄ ነው እንደ መፍትሄ የተቀመጠው መጨረሻ ላይ ጥናት የሚያረጉ ቡድኖችን ማዋቀር ነው ክቡር ጠቅላይ ሚኒስትሩ ሐሳብ በአውንታዊ ጎኑ ነው የማየው የማንነት ጉዳይ ግን የራሱ የሰውየው አይደለም ቢሳሳትም እንኳን ይሄ ደግሞ አገሪን እንደ አገር ቅርቃር ውስጥ ምከት ነገር ነውና ልዩ ትኩረት ያስፈልጋል ባይነኝ